ኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በራ ያቆብ ወረዳ የሚገኙ የአማራ ክልል ተፈናቃዮች የዕለት ደራሽ ድጋፍ ይፈልጋሉ ተፈናቃዮቹ የአማራ ክልል መንግስት ወደ ቀድሞ ቀያቸው ካልሄዳችሁ በሚል የሚያደርገውን ትእዛዝ አንቀበልም ባልተረጋጋ አካባቢ ወደ ብጥብጥ ቀጠና አንመለስም ብለዋል የአማራ ክልል መንግስት ከኦሮሚያ ክልል ጋር በመነጋገር ተፈናቃዮች እንዲመለሱ እየሰራ ነው ቢልም ዜጎች ግን ለመመለስ ፈቃደኛ አይደለንም ብለዋል አለሜ ተጨማሪ ነው 3319 የአምራ ክልል ተወላጅ ዜጎች ከተለያዩ የአገሪቱ አካባቢዎች ተፈናቅለው በሰሜን ወሎ ዞን ስምንት ወረዳዎች በጊዜያዊ መጠለያዎች በአስቸጋሪ ሁኔታ ውስጥ ይገኛሉ ከእነዚህ ተፈናቃዮች መካከልም ብዛት ቁጥር ያላቸው ከኦሮሚያ ክልል ዞኖች ከሞቀቤታቸውና ኑሯቸው የተነጠሉ ናቸው 2750 ዜጎች ከኦሮሚያ ክልል 351 ዜጎች ከትግራይ ክልል 171 ዜጎች ከሶማሌ ክልል እንዲሁም ከቤንሻንጉል ጉሙዝ ና ከሌሎች የኢትዮጵያ አካባቢዎች ተፈናቅለው በአስቸጋሪ ሁኔታ ይገኛሉ በክል መንግስታት በኩል ዜጎች ሰላማዊ ህይወት እንዲኖሩ ድርድር ቢደረግም እንኳን ድርድርና ምክክሩ አንዱን ባለቤት ሌላውን ጎረቤት የሚያደርግ ነው ይላሉ ተፈናቃዮቹ 1483 የአማራ ክልል ዜጎች ከተለያዩ ኦሮሚያ ክልል አካባቢዎች ተፈናቅለው በዚሁ በራያ ቆቦ ወረዳ አቧሬ ካምፕ ይገኛሉ እነዚህ ዜጎች የዕለት ደራሽ ምግብ አግባቡ እየቀረበላቸው እንዳልሆነና በአስቸጋሪ ሁኔታ ውስጥ እንደሆኑም ይናገራሉ በዋናነት መንግስት ወደ አካባቢው እንዲመለሱ የጸጥታ ስራን እንዳልሰራም ነዋሪዎች ያነሳሉ በዚህ ምክንያት ወደ ቦታቸው ተመልሰው የመሄድ ሀሳብ እንደሌላቸው ይናገራሉ መከላከያ የ ኢትዮጵያ መንግስት መከላከያውም ከተማይቱን ይዟታል ግን ሆነ ገጠር ላይ ነው ያለው ደም ደሎ ዙሪያ አምስት ክላሽ የተዘረፈው የአማራ ብቻ ስለሆነ ነው ለምሳሌ ከምሴን ተመልከቱ ከምሴ ኦሮሞ ሲዘረፍ እኮ የኦሮሚያ መንግስት አስቸኳይ አስመለሰ አማራው ግን አላስመለሰም ኦሮሚያ ክልል እኮ ምን ብለው ነው ያተሙት ለፍቲኬኛ ለፌኬኛ ለፌ ኬኛ ይሄ ማለት ምንድነው መሬታችን አጥንታችን ነው ብለው አወጡበት ይሄ ማለት የትኛውም ሰው ሊኖርበት አይችልም እዚያ ነው ያደኩት ከህድኩም የአራት ልጅ ሆይና አባቴ የሞተው ደምቢሌሎ ነው የሞተውም ከ85 በሆነ ግ የተነሳ ነው ብያኬኛ ማለት በያ ኬኛ አገራችን የኛ ነው ግቡ በእኛ አገራ ትቀመጡ ግቡ ኮቶ ዲዳ ወሎንኩን ኮቴ ዱዳ እየተባልነ እኛ በመኪና ገብተን ተሳፍረ መጀ የለነ ገባያ ገብተ መገብ የለነ ቤት ክደ መነጋገር የለነ መብታችን የተከበረ አይደለም ተፈናቃዮች ይለት ድራሽ ምግብና ለተፈናቃይ የተሰበሰበው የመቋቋሚያ ገንዘብ እንዲ አልደረሰንም ይላሉ እንደው ማስፈራሪያ የሆነው ነገር ምን እንደሆነ ልንገራችሁ በየወሩ 15 ኪሎ ስንዴ ተሰጥ ነበር እሷም አሁን ላይ እንደውም ከአራት ወር አንድ ጊዜ በቆሎ ተሰጥቶናል የማይዋሽ ነገር ማለት ነው ያንም ይቀርባቸዋል እኛ ን እንደው እውነቱን ለመናገር ከዛ ስንመጣ ነፍሳችን እናድናለን ነው እንጂ ይሄንን ስንዴ እናገኛለን ብለን አይደለም ለመጡ ስደተኞች ለአዋር ስደተኛ ብር ተውጣጣላቸው መጣላቸው ወሬውን እንጂ አድራሻውን አላገኘ እኔ እንኳን ከመጣሁ ገና አራት ወሬን ጨረሻ አምስተኛ ወሬን እያያስኩ ነው ከዚህ ከሚባለው ነገር ሁሉ ለእኔ የውሃ መጠጫ ኩባያ እንኳን አልተረዳሁም መስማኪን ሰበሰባለ ያን አምጥቶ ማድረስ አለበት ነው የመጀመሪያው ያ ሳይደርስ ዝም ብሎ ተነሱ የሚለውም ትንሽ የህዝቡ መራኝ ነክዋል ነው ያ ሳይሆን ግን ተመለሱ የሚባሉ ሰላሙን እኮ ነሱ ሳይሆን እኛ እንፈልገዋለን የኢትዮጵያን ሰላም የኢትዮጵያን ሰላም እኛ እንፈልገዋለን ከማንም በፊት ተፈነቃዮቹ በኦሮሚያ ክልል የተለያዩ ዞኖች ህጋዊ ተወካይና አስተዳደር እንዲኖርና የአማራ ክልል ዜጎች በራሳቸው ቋንቋ እንዲገለገሉም ጠይቀዋል የሰሜን ሎ ዞን አደጋ መከላከልና ምግብ ዋስትና ፕሮግራም ባለሙያ አቶ ወንድሪስ አህመድ የሚደረገው ድጋፍ በትራንስፖርት ችግር እንደ እንደዘገየ ተናግረዋል የኦሮሚያ ክልል መንግስት ለተፈናቀሉ ዜጎች የጠፋባቸውን ከሀብትና ንብረት እንዲክስ ከአማራ ክልል መንግስት ጋር እየተሰራ ነው ብለዋል አቶ ወንድሪስ ስለማይኖራቸው አሁን ምንም ስላላመረቱ እርዳታው እዛው በዛ ይሰጣቸዋል የዘርም አቅርቦት ይሰጣል የበሬም አቅርቦት ይሰጣል የእርሻ መሳሪያ የተለያዩትም የቤት መስሪያት ስራ ስለሚሰራ ይህንን የኦሮሚያ ክልላዊ መንግስት ቃል የገባበትና እዛው ደግሞ የአማራ ክልል እዛው አመራሮች ተመድበው እየሰሩ ነው አሁን የተሰበሰበው ገንዘብ በቀጥታ ለተፈናቃይ የሚሰጥ ሳይሆን ተፈናቃዮቹ እንዲቋቋሙበት የሚደረግ ነው ብሏል አቶ እንድሪስ ካሽ ቆጥሮ ብር የመስጠት ሳይሆን ኢንካይንድ ለነሱ በሬ አስፈልግ ከሆነ በሬ ምርጥ ዘር ያስፈልግ ከሆነ ምርጥ ዘር የእርሻ መሳሪያ ያስፈልግ የሆነ እርሻ መሳሪያ ቤት ቆርቆሮ ያስፈልግ ከሆነ ያንን ለመስራትና ያለውን ችግር ለመቅረፍ ለወደፊት በዘላቂነት ይህን ነው እያስበ በጎንደር ከተማ በአነስተኛና ጥቃቅን ተደራጅተው ከሶስት አመት በላይ የመስሪያ ብድርና ቦታ ማግኘት እንዳልቻሉ የጎንደር ከተማ ወጣቶች ተናገሩ የጎንደር ከተማ ቴክኒክና ማይ ኤንተርፕራይዞችን መምሪያ በበኩሉ ለወጣቶች የስራ ለመፍጠር እየሰራው ነው ብሏል አዛ ነው አማኑኤል ሰንደቁና ጓደኞቹ የዶሮ እርባታ ስራ ለመስራት በ209 ዓ ም ጀምሮ ተደራጅተው እየተጠባበቁ ይገኛሉ ሆኖም ግን ወጣቶቹ ከተደራጁ ረጅም ጊዜ ቢሆንም የመስሪያ ቦታም ሆነ ብድር ማግኘት አልቻሉም አሁንም ድረስ ተስፋ ሳይቆርጡ ተዘዋሪ ብድርን እየተጠባበቁ ይገኛሉ በ209 ዓ ም ነው የተደራጀ ነው ከተደራጀን ጀምሮ ያው ያሉትን ፕሮሰሶች ጨርሰን ጠብቀናል ግን አንደኛ ብር ገና አልተለቀቀም ይሉናል ሁለተኛ የቦታ ጥያቄ ስናነሳ አልጸደቀም ምናምን ይሉናል ግን ከኛ በኋላ ብዙ ሰዎች ወስደዋል በሌላ የስራ መስክ ተሰማርተ እንዳንሰራ ይህኛው እድል ተጠቃሚ እንሆናለን በአጋጣሚ ወደ ለውጥ ለመግባት ይኛው ቀለል ይለናል ብለን ስላሰብነ ያው እጅና እግራችን አጥፈን ነው የምንጠብቅ የነበረ ግን ምንም መፍትሄ የለውም ያን ተከታትሎ የሚያስመልስ የለም ስልጠና ከወሰድነ በኋላ ብድር ስንጠይቅ ፈንድ ተዘዋዋሪ ፈንድ የሚባል ያን ውሰዱ ነው የምንባለው ፈንድ አልተለቀቀም ምን ባል ያለለ ግን ያንን ፈንድ ደግሞ ጠብቁ ቦታን በሚባል ቦታ ስንጠይቅ ደግሞ ቦታ ከክልል እስከሚጸድቅ ጸድቆ እስከሚመጣ ጠብቁ ነው ምን ባል ነው የጎንደር ከተማ ቴክኒክና ሙያ ኢንተርፕራይዝ ልማት ምክትል መምሪ ኃላፊ ወይዘሪት መስከረም ደምሴ በ2011 ዓ ምት ከ17 በላይ ወጣቶች የስራ ድል ለመፍጠር ታቅዶ ባለፉት 10 ወራት ለ9200 ወጣቶች የስራ ድል ተፈጥሯል ብለዋል የብድር አመላለስ ምጣኔውም ጥሩ እንደሆነ ተናግረዋል 17730 ወጣቶች የስራ ድል እንፈጥራለን ብለን ነው ለቅድ የተነሳ ነው ስለዚህ እስከ አስር ወር ድረስ ለ9227 ወጣቶች ስራ ድል ፈጥረናል በቋሚና በጊዜያዊ ማለት ነው የብድር አመላለስ ምጣኔያችን ከ ሰባት በላይ በመሆኑ ነው አስራ 13 ሚሊዮን ድጋሚ የተጨመረልን ክልሉ በፌዝ ነው የለቀቀልን መጀመሪያ ሰባት 27 አስራ ሶስት ሚሊዮን ና ሁለቱን መነሻ ሁለት የዛኛውን አመላለስ የተሻለ ባደረግንበት ሁኔታ ከ ሰባት በላይ ስንሆን አሁን ያለውን ማሰራጨት ሁለተኛው ንም ማለት ነው ና ችግር ነበረበት ግን ችግሩ የሚያያዘው የጸጥታ ማስከበር የሰላም ማስከበር አይቻልም ብሎ ማእከል ላይ ተቀመጠ ሀላፊ አንተ በዚህ በዚህ መንገድ አይገባህም ብሎ ለምመለስ ያው ከግ ማስከበር ስርአታችን ትንሽ ክፍተት የነበረ ስለሆን በዛ መንገድ ሄደዋል ግን ችግሩን አይተን ለማስተካከል ነው ሙከራ አሁን ጥሩ ፖዚሽን ላይ ነው ያለ ነው እና ኖርማሊ አሁንም ከ መቶ ስምንት በላይ ኢንተርፕራይዞች ተደራጅተው ብድር እየጠየቁ ያሉበት ሁኔታ አለ ቀደም ብሎ በብድር አሰጣጥ ሂደት ችግሮች የነበሩ ቢሆንም አሁን ላይ ግን ወጣቶች በተደራጁበት ቀን ቅደም ተከተል መሰረት በፍትሐዊነትና ግልጸኝነት ብድር እየተሰጠ እንደሆነ ተገልጿል መጀመሪያኛ የምናስቀድመው ነገር አለ እንዳልኩ የማይካድ ከዚህ በፊት የተወሰነ ጊዜ ለምሳሌ ከሰኔ ጀምሮ እስከ ህዳር ባለው ጊዜ የብድር ስርጭታችን 2ሰባት ሚሊዮን መጀመሪያ ሲለቀቅልን አንደኛ ቢዝነስ ፕላኑ መሰረት ያላደረገ አንድ ሚሊየን የማይጠይቅ ኦቨር አንድ ሚሊየን እንዲወስድ ተደርጓል ኦቨር ከቢዝነስ በላይ ቢዝነስ ፕላኑ በላይ ማለት ነው አንዳንዱ ደግሞ በጣም ዝቅተኛ ቢዝነስ ፕላኑ የሚፈልገው በጣም ብዙ ብር ነው ከዛ በጣም ዝቅተኛ የሆነ ብር የወሰደበት ሁኔታ አለ ችግር ነበረብን እዛ ላይ ያው አሁን እያስተካከል ነው ያለው ከዛ በኋላ ድጋሚ 13 ሚሊዮን ሲለቀቅልን ግን እያደረግን ያለ ነው እያጠራን ቢዝነስ ፕላኑ በስርአት እንዲሰራ ምንድን ነው የሚፈለገው መሟላት ያለበት የፋይናንስ አቅርቦት ምን ያህል ያስፈልገዋል የሚል እያጠራን እየሰጠን ነው ግን በዚህ ስርአት አስራ ሶስት ሚሊዮን ተለቆ የተደራጀው ሶስት መቶ አስራ ስምንት ሆኖ ሳለ ሁሉም በአንዴችኛ አልታደርስ አችልም አሁን በተጨማሪ ባለ ነው ምንትን ምንስጠው ፍታዊ ነው የሚለውን ግን ከፍታዊነት ጋር በተያያዘ እያደረግን ያለ ነው ኛ በአደረጃጀት በተደራጁበት አመተ ምረት ማለት በቀን ቀድሞ ህዳር ላይ ተደራጀ ህዳር ህዳር 10 የተደራጀ ህዳር አስር 10 11 እንደዚህ በወረፋ አውጥተን አሁንም ሊስት አውት አድርገናል 318 ኢንተርፕራይዞችን በተደራጁበት ቀን በዛ መንገድ አስቀምጠን ቁጭ አድርገናል ሲደመር ፍታዊነት ጋር የሚያያዞ የማይመለከተው ሰው ብድር ወስዷል የሚል ሮመሮች ነበሩ እሱንም ሰልቭ ለማድረግ በየክፍለ ከተማው እንዲለጠፉ በየማ በየአንድ ማከሎቹ እከሌ ከሌ ከሌ ብድር ሊወስድ ነው በዚህ ዘርፍ ተደራጅቷል ይህን ያህል ብር ይወስዳል ተብሎ እንዲለጠፉ አድርገናል ሁሉም ማዕከሎቻችን ና የሚታገል ትክክለኛ አደለም የሚል ወጣት መጥቶ ኢንፎርሜሽን ይሰጣል ያነ ድጋሚ ጥቅል አመራሩ በየማዕከሉ ያለው እንዲያጠራ ይደረጋል ና ከፍታዊነት ያሉ ችግሮችን በዚህ መንገድ ለመቅረፍ አቅጣጫ አስቀምጠን እየተንቀሳቀሰ ። ነው ለበርካታ ወጣቶች የስራ ዕድል ለመፍጠር አቅዶ ለመስራት የተለያዩ አማራጮች እንዳሉ የገለጹት ምክትል መምሪያ ኃላፊዋ የተዘዋዋሪ ብድርም ብቻ እንደ አማራጭ መጠቀም አዝማሚያ ሊሻሻል ይገባል ብለዋል በባህር ዳር ከተማ አስተዳደር ከተደራጀው የቤት ስራ ማህበራት መካከል የዘንዘልማን አካባቢ አንድ መቶ ሁለት ማህበራት የብሎክ ጣወጡ ለመኖሪያ ቤት ማህበራት አስፈላጊ መሰረተ ልማት እንዲሟሉ ጥረት እንደሚደረግም ተገልጿል የከተማ አስተዳደሩ ለቀሬ የተደራጁ ማህበራት በቀጣይ ቦታ ለመስጠት እንደሚሰራም ገልጿል ብርቱካን ታየ ተጨማሪ ያላት ዳር ከተማ አስተዳደር ማን መርጠው የተደራጁ መቶ ሁለት የመኖሪያ ቤት ማህበራት የብሎክ እጥ አውጥተዋል ከተሰጣቸው 12 ማህበራት መካከል ፖሊስ 7 መምህራን 27 አድማ ብተናስር ሌሎች ነዋሪዎች 58 ማህበራት ናቸው መምህራን ከጥያቄዎቻችን መካከል የመኖሪያ ቤት መስሪያ ቦታ ጥያቄ ዋናው ነበር ከተማ አስተዳደሩ ይህን በማድረጉ ለጥያቄያችን መልስ ነው ነው ያሉት ልጅ ኑሮ አከራይ አከራይህም አርግዘህ አከራይ አከራይህም ያሃ ነገር ላይ ቤት አለመኖር ትልቅ ሸክም ነበር ከሸክምም በላይ ስቃይ ነው እንደኔ ማለት ነው መንግስት ወይም ደግሞ እኛም በቅድሚያ አይቶ ወይም ደግሞ ያለውን ሁኔታ ለመሬት ወይም ደግሞ ለቤት እድል ማብቃቱ በጣም ትልቅ ነገር ነው እና አሁንም ቢሆን እኔ መንግስት በጣም ሊበረታታና ጥሩ ነገር ስላደረገልን በጣም ደስ ብሎናል በጣም ብዙ ጨዋቶች ነው የነበሩ ስለዚህ ያንን ጨዋት መመሪያ ይከበርልን ምናምን እያልነ ሰልፍ እንወጣ ነበረ ስለዚህ ያንን መመሪያና ደንብ አክብሮ ለእኛ ቤት መስጠቱ ከዚህም በኋላ እንግዲህ መምህር ማለት ህይወት ያለው ምርት የሚፈለፍል ትልቅ ኢንዱስትሪ ባለቤት ነው ብያ ምናለው ስለዚህ እዛ ላይ ደግሞ በጣም ትኩረት አድርገ እንድንሰራና ከመንግስት ጎን እንድንሰለፍ አግዞናል ብያ ከኛ ብዙ የሚጣበቅ ነገር አለ እንግዲህ ኮብል ይኖራል መብራት ውሃ ማለት የመጀመሪያው እኛ እዛ ቦታ ስንገባ መብራትና ውሃ ካለሱ ሊሆን ስለማይችል የሱ ማንኛውንም ለመሰረተ ልማት መዋጮ አውጡ ሲባል በንቅናቄ አውጥቶ መንግስት ያደረገውን ደግሞ ከኛ የሚጠበቀውን ነገር መጀመሪያ አድርገን ግዴታችን ተወጠን መብታችን መጠየቅ አለብን የሚል ሀሳብ አለ የባህር ዳር ከተማ አስተዳደር የከተማ ልማትና ኮንስትራክሽን መምሪያ ዋና ስራ አስኪያጅ አቶ መላክ አለሙ ከተማ አስተዳደሩ በቀጣይ መሬት ማግኘት ባይቻል እንኳ የተለያዩ የቤት አማራጮችን በመጠቀም ዜጎቻችን ባለቤት እናደርጋለን ብሏል በሌሎችም ዘጌም መሸንቲም ጭሳባይም ባህር ዳር ከተማ በማህበር የተደራጁ በዚህ ዓመት የማይሸፈኑትን ደግሞ በቀጣይ አመት አቅማችን በፈቀደ ልክ ትኩረት ሰተን የምንሰራ መሆኑን ጭምር ለመግለጽ ነው በአፓርታማም ዜጎች የቤት ተጠቃሚ እንዲሆኑ እየተሰራ ነው በ2012 በጀት ዓመት በያዝነው በጀት ዓመት በፊታችን ቀጣይ ትኩረት ሰተን የምንሰራው ነው የሚሆነው እሱኛውም አንድ የቤት አማራጭ ነው የሚሆነው ማለት ነው ይህ ብቻ ሳይሆን መሬት የሚገኝ ከሆነ ግን መሬትም ልናዘጋጅ የምንችልበት ሁኔታ ነው የሚኖረ ክብራን ተመልካቾቻችን ከአማራ ቴሌቪዥን በቀጥታ ወደ እናንተ እየደረሰ ያለው የቀን ዜና መጽሄታችን አሁንም እንደቀጠለ ነው ከውጭ ምንጮች ወዳገኝ ናቸው ዘገባዎች አልፋለሁ ከአስር የምስራቅ አፍሪካ ሀገራት መካከል ከሶስት የሚበልጡት በቂ የሆነ ምግብ እንደማያገኙ የተባበሩት መንግስታት ድርጅት የምግብና የግብርና ምርቶች ድርጅት በሪፖርቱ ይፋ አደረገም ድርጅቱ ጨምሮ ገለጸው